ኢትዮጵያ፣ ሱዳንና ግብጽ በህዳሴው ግድብ ዙሪያ እንደ አዲስ ድርድር ከጀመሩ ወዲህ ሶስተኛውን ድርድር ከቀናት በፊት በካርቱም አድርገዋል። ያም ሆኖ ግን ግብጽ ከግድቡ ሙሌት በፊትና በኋላ እንዲሁም በድርቅ ወቅት መለቀቅ ስላለበት የውሃ መጠን ግብጽ ያቀረበችው ሀሳብ በድርድሩ አሁንም ልዩነት የፈጠረ ሆኗል። በዚህ ድርድር የግድቡ ሙሌት በተመለከተ የመጨረሻውን ውይይት ለማድረግ ሞክረናል። ነገር ግን ጥቂት ነገሮች የሚቀሩት አሉ። ግድቡ በመሰረታዊነት ከአራት እስከ ሰባት ዓመት በሚለው እሱ ላይ የጋራ ስምምነት አለ። በዛ ውስጥ ግን ውሃ አስተዳደር፣ ግድብ ውስጥ ያለውን ውሃ የመልቀቅ የመሳሰሉት ከእኛም ኃይል የማመንጨት አኳያ አስፈላጊ ስለሆነ ያን አክሽን የምንወስደው ከ35 ቢሊዮን ጋር ስንደርስ ነው የሚል አቋም ይዘን ነው የምንከራከረው። እና ልዩነቱ በዚህ በ35ና በ40 መሀል ያለው ነው ማለት ነው። ግብጽ በካርቱሙ ድርድር አዲስ የመደራደሪያ ሀሳብ ያመጣች ሲሆን በኢትዮጵያ ተደራዳሪዎች በኩል ግን ተቀባይነት አለማግኘቱ ተገልጿል። እንደ አዲስ እና ይህን ጉዳይ ማንሳት የሌለባቸውን ያነሱት ነገር አለ። በዚህ ተፈጥሯዊ ፍሰት የሚል የናቹራል ፍሎ ውሃ ጥቅም ላይ ሳይውል የሚፈስ ፍሰት ነው። ስለዚህ ያ ለውሃ ፍሰት እና ለውሃ አስተዳደር መሰረት አይሆንም። ኢትዮጵያ እስከ ዛሬም ልማቶች አሏት። ዛሬም እያለማን ነው፣ ወደፊትም እናለማለን። ስለዚህ የእኛን የመጠቀም መብት የሚገድብ ስለሆነ ይሄ በፍጹም መነሳትም እንደሌለበት በግልጽ ቋንቋ አስረድተናቸዋል። እነሱም ተረድተውታል፣ ግን ውሳኔ መውሰድ አልቻሉም። አሁንም ቁልፉ የመደራደሪያ ሀሳቦች ቀጣይ ውይይቶችን የሚሹ ይሁን እንጂ ባለፉት ሶስት ድርድሮች ግን በርካታ ውጤቶች የተገኙባቸው እንደሆነ ነው የተገለጸው። እናም ይህ ስኬት ከኢትዮጵያ መለሳለስ የተገኘ አይደለም ተብሏል። በሀገር ኢንተረስት የሚለሳለስ የለም። ሳይንስና ፋክትን ማስረዳት ነው ትክክለኛውን ነገር። ኢትዮጵያ ምንም ጊዜ ፕሪንስፕል ያልሆነ ነገር አቅርባ አታውቅም። ፕሪንስፕል የሆነ ነገር ነው ይዘን የቀረብ ነው። ግብጽ ባለፉት ውይይቶች ያቀረበቻቸው የአባይ ወንዝ የተስተካከለ ፍሰት ይጠበቅ፣ 49 ቢሊየን ኪዩቢክ ውሃ ይድረሰኝ፣ የአስዋ ግድብ 165 ሜትር እንዲጠበቅልኝ የሚሉ ሀሳቦች በካርቱሙ ድርድር በስምምነት ውድቅ እንዲሆኑ መደረጉ የኢትዮጵያ ስኬት ተብሏል። ያም ሆኖ ግን ሀገራቱ በዚህ ወር መጨረሻ በአዲስ አበባ የሚያደርጉት የመጨረሻ ድርድር በቀሪ ሀሳቦች ስኬታማ የማይሆን ከሆነ መሪዎቹ ውሳኔ ይስጡበት ወይም አደራዳሪ ይግባበት በሚለው አንቀጽ 10 የሚዳኙ ይሆናል።